ስለዚህ በፍጹም ሊወጣ የማይገኝበት ቦታ ላይ አዲስ የእግዚአብሔር ነገር በእነሱ የሚገኘው የመጀመሪያ ሰሚስሽነታቸው መታዘዛቸው ከማን የመጣ ስለሆነ ነው? ከእግዚአብሔር የመጣ ስለሆነ ነው። ለእግዚአብሔር መኖር በነቸራቸው በትክክለኛ እግዚአብሔር በነገራቸው ነገር ላይ መኖር የለመዱ ሰዎች ናቸው። ስለዚህ በዛ ህይወት ውስጥ በማንኛውም ነገሮች ሁሉ ገንዘብ ስጡ ቢባሉ ተደሰቱ ቢባሉ በምንም በማይሆኑታ ላይ ሰው ሊደሰትበት በማይችለውታ ላይ ኤክስትሪም ደስታ ነበረባቸው። ያ ደስታቸው የወጣው መጀመሪያ ለሁኔታ አይደለም ያስገዙት፣ መጀመሪያ ያስገዙት ለማን ነው ናቸው? ለእግዚአብሔር። ስለዚህ ከነሱ ሁኔታ ጋር የማይመጣጠን በሰው ሚዛን ሊመዘን የማይችል የእግዚአብሔር ግሬስ በዛ በተክስቲያን ምን አድርጎ ለማጥረው ወጥቶ ይታይ ነበር። አሁንም ሁላችንም የእግዚአብሔርን ግሬስ በእኛው ቀጥና በእኛ አክቲቪቲ ልክ ልንነካው አይገባም። ይሄ ነው ደረጃው። በጣም አስደናቂ ህይወት፣ በጣም አስገራሚ ሱፐርናቹራል ህይወት ለመኖር ካሰብን ለእግዚአብሔር ራሳችንን መልቀቅ አለብን ማለት ነው። ይሄንን ህይወት እግዚአብሔር የነገረን ነገሮች ሁሉ በትክክለኛው በየስፍራው ላይ በየቦታ ላይ መኖር ብንጀምር ለቤታችን ላለን አካባቢ ለሁሉ ቦታ ላይ ያልተገደበውን የእግዚአብሔር ግሬስ ሼር ማድረግ እንችላለን። ለበሽተኛ እንኳን መጸለይ የማንችለው ምን መሰላችሁ? የእግዚአብሔር ግሬስ በራሴ ዕውቀት መስላረኩት ነው፣ ሊሚት ስላረኩት ነው። ለምን? ራስ ያለኛ የራሴ ኤክስፒሪየንስ አለኝ። ገና ስፈውስ አላየሁም እላለሁ። ብዙ ነገሮች አሉ። ባይፈወስም ብላለሁ፣ ከኔ ክብር ጋር ያያዛለሁ። ስለዚህ ምን አደርጋለሁ? አልጭም ተዋለሁ ማለት ነው። ግን የእግዚአብሔር ግሬስን በትክክለኛው ከኔ ሁኔታ ጋር ማላወዳደረው ከሆነ ግን ቦልድሊ ሙቭ ማድረግ ከሆነ ግን ምን ይርከነ አዲስ ነገር ማሳየት ይችላል። ሰውንም በእግዚአብሔር ግሬስ እንዳላገለግል የምፈልገው ራሴን ክብር አስገባለሁ። ይሄን ብለው ያዝንብኛል ብዬ አስባለሁ። ስለዚህ የሚመቸውን ነገር ጠቅሼ ምን አደርጋለሁ? እሄዳለሁ ማለት ነው። የእግዚአብሔር ግሬስ ላይ ያቆመ ሰዎች ሁሉ መጥቶ በጥፊ ሊል ይችላል። ምክንያቱም ይፈውሳል እሱ። ጳውሎስ ለዚህ ነው መጥቼ እንዳልደበድባችሁ አታነሳሱኛል። ለምን? ፉል የሚያቸው ንጹህ በሆነ ፍቅር ነው። መጥቶ ምናምን በቃ ኮንፈረንስ አድርጋችሁ ምናምን ገንዘብ አይደለም ማለት ነው፣ ሰውን ማሳደግ ነው። የሚሆነው ሁሉ በአገልግሎቱ ምእመናን ድጋፍ አይደለም። ደገፉት አልደገፉት ችግር የለም። ጳውሎስ ደስ የሚለው ሁለት ሰው ቀርቶ እንኳን አይደለ እስር ቤት ቁጭ ብሎ አረምንም እንትናን ቤት ገዳኝ እንትናን ቤት ገዳኝ ጌታ ግን ወገኔ ነው ብሎ ቁጭ ብሏል ማለት ነው። እስር ቤት መሆኑ አይምርም ማለት ነው። ዛሬ አንድ ሰው ፊትህን ካኖርበት ስብከት ተቀይራል። ብዙዎቹ የእግዚአብሔርን ግረት በውሸት የሚሰብኩት ለዚህ ነው። ምክንያቱም እውነትን መናገር የማይችሉበት ፉል ኦፍ የራሳቸውን ህይወት ያቆሙበት ነገር እግዚአብሔር እውነት ላይ ስላልሆነ የእግዚአብሔር ግሬስ ላይ ስላልሆነ በውጫዊ ነገር ስለቆሙ ፈጽሞ ከመቀፈል ውጭ እድል የላቸው። ከዚህ በላይ ውጭ የለም። ለዚህ ነው እውነትን ቀላቅለን ማንሰብከው ማንሸቅጠው። ለዚህ ነው ህይወትን በተመለከተ የምንኖረው በማን ነው ማለት ነው? በራሱ በእግዚአብሔር ዋር ፍሪ። ስለዚህ እኔ እናንተም አባታችን ብዙ ሊጠቀምብን ብዙ ፈውስ ልኖር ስንችል ድና የምናደርገው የእግዚአብሔርን ግሬስ ነው፣ እግዚአብሔር የጠናቅም ነው። ከዚህ መጀመሪያ ራሳችሁን ለእግዚአብሔር ስጡ፣ አስገዙ። ውስጣችሁ እግዚአብሔር ላመጣላችሁ ድምፅ ወደኋላም ወደፊትም ሳታዩ ለሱ ነገር ሰሚት አድርጉ፣ ታዘዙ። ምህረትን፣ ፍቅርን፣ ታማኝነትን፣ ጽናትን፣ መልካምን ነገር ለሰው ለመስጠት በአእምሯችሁ ካልኩሌት አታድርጉ። ይህንን ኑሩበት፣ ግቡበት። አሁን ልክ መግባት ስትጀምሩ አዲስ ህይወት መከፈት ይጀምራል። ከዚህ በፊት ኤክስፒሪየንስ ያደርጋችሁ ማታቁት አዲስ ዓለም ለእናንተ ይከፈታል። ጌታ ይመስገን። ስለዚህ እግዚአብሔር ይህንን ሊያገለግል ይህንን ሊጠቅመን ይህንን ሊሰጠን በሚችልበት ዓለም ውስጥ ግን ሁላችንም የራሳችንን ጽድቅ የራሳችንን ጉልበት ታምነን ስለምንቆም ዲፕረስድ ሆነናል። አልቻልኩም በቃ ሐዘን ድብርት የመጣው የራስን ነገር ስላመንከን የራስን አቢሊቲ የራስን አቅም ስለቆጠርከን ከዚህ በላይ አቅም የለኝም ብለህ ስላሰብከን ስላሰብኩን እኔም ቢሆን በቃ ምንድን ነው ብዬ ማሰብ እዚህ መፍትሄን እንዳልፈጥር ችግሩ ምን አድርጎኛል ማለት ነው፣ ፕሮሰስ አድርጎኛል። ሰሚት እያደረጉት አሉት። አሁን ያለሁት ለመጣው ፕሮብሌም ነው፣ ለማየው ችግር ነው። ሌላ ነገር እንዳልመለከት ይዞኛል ማለት ነው። ዳዊትን መዝሙር 119 ማታ ያነበው ነበር ማለት ነው። ጠላቶቼ ዙሪያ ከበቡኝ ሊበሉ፣ እኔ ግን አባቴ ሆይ ሕግን አሰላሳሉ ይላል።
ሶስት አራት ቡዜን አልገመት ከራሴ ጥቅም ይልቅ ይልና ደሞ ለእግዚአብሔር ህግ ምን አርጋለሁ አስቀድማለሁ ይላል ከራሴ ጥቅም የሚለውን ቃል ደሞ በእንግሊዝኛ ሳይው ከዚህ ዓለም ዌልዝ ይልቅ ይላል ማለት ነው ከዚህ ዓለም ምንድነው ጥቅም የሚለው ዌልዝ ዌል ያለ ማለት ነው ከዚህ ዓለም ሀብት ይልቅ እኔ ግን ለህግ ምን አርጋለሁ ማለት ነው ቦታ አሰጣለሁ ስለዚህ ምን ያህል አስደናቂ ህይወት የኖረው ዳዊት ለዚህ ነው በራሱም በሰውም ሳይደናቀፍ ረጅም ዘመን የአሸናፊነትን ህይወት የኖረው ዳዊት ሰሚሽኑ ለማን ነበር ማለት ነው ያ ማለት ለእግዚአብሔር ግን ማለት ሙሴ ምናም ይለውን አይደል ማለት ነው እግዚአብሔር ለሱም ያሰበውን አሳብ ማለት ነው አሰርቱን ግን አይደል ያሰበው ፐርሰናሊ ዳዊትን እግዚአብሔር እንደሚወደው ያውቅ ነበር ማለት እንደሚመረው ያውቃል አሜን ጣላት ጋድል እንደሚስጠው ያምናል ስለዚህ ችግር የለም አንተ ዝሙተኛ ሲሉት የሚቀጥለው ቀን ጻድቁ ነው እንደማይጣቀዋል ማለት ነው ጻድቁ ከማን እንደማይጣቀዋል ማለት ነው ከእግዚአብሔር እንደማይጣቀ ጀጅ አረግም ራሱ አይወስንም ስለዚህ በሆነ ነገር በሆነ ሀዘን ውስጥ በሆነ ድብርት ውስጥ ስንኖር ያ ድብርት ከራስ ፈርት የመጣ ነው ከራስ ጉልበት ከራስ አቅም ከመይት ለትውታን እግዚአብሔር ጸጋውን የሚያርጋ በቃ ጽግበል አሁን ከፍተላላችሁ አሜን ከዛ ማዘን አልችልም ያልኳችሁ ለዚህ ነው ማዘንም አልችለው አባቴን መካር ስለማልችል አባቴን አላውቀው ማለት አልችልም ለምን የኔ ህይወት የተያዘው ከማን ጋር ነው ማለት ከአባት ጋር ነው ብቻዬን ሆነ አይደል ማለት ለአባቴ ሰርቼ ማቀርብለት ይወለል ህይወትን መሰራው በማን ነው ራሱ ስለዚህ አንዳንድ ሰዎች ቸርች ውስጥ ባል ትንሽ ተብላሽ ይታለኝ እሷን አጀስት አድርጌ ይላል በምን አጀስት ምታደርገው ትንሽ ነገር አለች ሰራርቼ አትበሉ ያለሱ ምንም ነገር መሆነ ብትቆጣተቡም ሰንሰለቱም ይፈታለሱ ነው አንድ ልጅ በቀደም መጥቶ ትንሽ ቸርች ጠፋና ከዛ ምን እንደነሰ ላይ ትንሽ አንድ ስጠጣ ክስ ይያል እንዴ እየጠጣና እንዳትከር ማንንም ይከለክል የለም መጠጡንም ቆም ተታሸነፈው በማን ነው በእግዚአብሔር ግሬስ ነው መጪዋ ሰው ተጠራ ኢየሱስ ክርስቶስ ወደ ዘኬዎስ ቤት ሲገባ ምንድን ያለት ማለት ነው? ምንድን ያለት ማለት ነው? ኃጢአተኛ ቤት መግባቱን አያውቅም ወይ አሉት። ኢየሱስ ክርስቶስ ካልገባ ከዚህ እንዴት ነው የሚድነው? አይደለም? ገብቶ ካልጸጋውን ካልሰጠው እንዴት ከዛ ነገር ለጻ ሊወጣ? ኢየሱስ ከገባ በኋላ ይወጣው ነገር አታዩንም? ኢየሱስ ሲገባ ዘኬዎስ ቤት መገባ ማለት ነው። የከሸፍኩትን ምን አረጋለሁ? አካፍላለሁ ብሎ አዳዲስ ነገር ያወጣው ግሬስ ስለገባለት የከከረውን ነገር ሰብራ ወጣው እሱ ነው ማለት የተደበቀ አፍቶሽ ማለት ያ ማለት ከውስጣችን የተደበቀውን ነገር ራሳችን ሪቪል ብናረጋው ግሬስ እናገኝ ነው ሰርቅ ያለው ብሎ መሆነት በሶሳይቲ ዘንድ የሚያስወዘድ ነው ዋጋ የሚያስከፍል ነው ግን ግሬስ ሲመጣ ራስን ኤክስፖዝ እናረጋለን ምንም በቃ ምን ሆነው ሁሉ ከሱ ግሬስ ነው ምንም የምደብቀው ነገር የለም አረ አልችልም እኔ ፋራ ነበርኩ ማለት ጀመረው ነፃ ሲገባል ነው ማለት ግን ጥሩነትን መታወራው በራስ ጽድቅ ስትቆም ነው የዛን ጊዜ ደግሞ ፕሪቴንድ ነው ራስን ማታለል የተማደረሰ እዚህ ራስን ጌታ ሆይ ይሄ አቅም የለኝም ይሄን ሩልኝ እንዴት ነው ማረገው እዚህ ምንም ማሸነፍ እንደምችል አቃለሁ ስለዚህ ራሴን በሐዘን ውስጥ መቆየት አልፈልግም ራሴን ሰጣለሁ እንድታስተምረኝ ለዚህ ነው ኋላ አንተ በሌሊትም እንኳን በዚህ ችግር ውስጥ ሁሉ የቀናውንም ታደርገኛለህ ታምስ ከዛ የቀናውን ነገር ስለምታመለክተኝ ነፍሴ በሐዘን ምን አታደርግም አትቆይም አለ አባቴን ሁሌ ፍለፊቴ ምን ያደርጋለሁ ኢቭን ስጋዬ ለስጋት ምን ያደርጋል ከዚህ አይነት ይምጣ ማውጣው ለዚህ ነው ማለት እስቲ መሳቀም ጀምረው ተስፋን የምጀምረው አያችሁት ነገሮችን ዳርክ የሚያደርግብን ከሰውም ከኛ የሚመጣ ፕሮብሌሞች አሉ ከማንንም ይምጣ ሁሉ ጊዜ የምንድንበት ጸጋ ዝግጁ ነው አሜን በዛ ነገር ላይ እስቲ ካረገ ኦ ብያልተኛ ማለት ስለዚህ ራሴን አዝናናለሁ በአምላኬ በእግዚአብሔር ራሴን ምን አረጋለሁ አበረታለሁ በአምላኬ ራሴን አበረታለሁ ማን ያለው ማን ያለው ዳዊት ነው አይደል በቃ የመጨረሻው ብስን ሲኖረው በቃ ምንም የካልኩሌሽን ምናምን ነገር ሲጠፋ ደግሞ ብርቱ ሆኜ መፍትሄን መለከታለሁ ስለዚህ አንደርገል እንገራችሁ ላይፍ ስንኖረው በዚህ ምድር ላይ ነገሮች በፈለጉት መጠን ወደኛ ሊመጡም ይጨምሩም ይችላሉ ግን የምትኖሩበት ጸጋ ሁሉ ጊዜ አንደኛ ጸጋ ሲባል ደግሞ ሁሉ ጊዜ ፕሮብሌምን ብቻ አታስቡ መጠገብንም በጸጋው ማሸነፍ ያለብ እሱንም ካላሸነፍከው ችግር ነው አናን ጊዜኛ ከችግር እስክንወጣ ብቻ አይደለም ግሬስ ምን ነው
ነገሮችም ተተፈርፈው ሲመጡ ግሬስ ያስፈልጋል። ለምን? እሱንም ወይንም ምታደርገው በሰጠ ግሬስ አቅም ነው። በሪዛልት እንድትኖር አይደለም። መኖርህ እግዚአብሔር ነው። አቅምህ እግዚአብሔር ነው። አሁን ምንም ሳንላና አንድ ጊዜ ነገሮች ድብልቅልቅ ብለው ስሜታችን ቢልድ የሚያደርጉ ነገሮች ይመጣሉ። በልሳን መጸለይ ሳያስፈልገን ቸርች ማንመጣ ምንም አይጎልብን መስል ጊዜ እሱንም በጸጋ ማሸነፍ አለባችሁ። ለዚህ መጥገብንም መራብንም አይቻል። ሁሉን ግን ምን አደርጋለሁ? አሸንፈዋል። በሰጠኝ ግሬስ ዊን አድርጌ ህይወትን በትክክል መምራት የምችልበት መሪ ውስጥ ገብቻለሁ። ኦንሊ የምኖረው በዚህ ግሬስ ነው። ጌታ ይመስገን። ስለዚህ እግዚአብሔር በጣም ሁላችንንም በቃ በሁሉ መንገድ ደስ እንድንሰኝ ይፈልጋል። ትላንትና ባለፈው ወርለት ስነግራችሁ ሀዘንን በጣም መጠየፍ አለባችሁ። ከዓለም ከቤተሰብ ከአካባቢ ከኑሮ የመጣብን ነገሮች ሁሉ ሰብስበን ራሳችን በዚህ ስፔሻል ለማድረግ መታገል የለብን። በጣም ፕሮብሌሞችን ወስዶ አገር ችግር ያለበት እንዲህ መከራ መጥቷል ቤተሰብ እንዲሆኑ ብሎ በችግር መስከር የለብን። እስኪ ተዉት። በልሳን ጸልዩ፣ የእግዚአብሔርን ቃል አሰላሱ። ከዛ ለችግሮቻችሁ መፍትሄ የሚሆን እውነት በውስጣችኋል። ግን ይሄንን ነገር ይሄ ነው ብዬ ከውጫዊ ነገር ብቻ ራሴን በዚህ ነገር ላይ ስቲክ አድርጌ ማሰላስልን ያንን ማውራ ከሆነ ከዚህ ግሬስ ውጭ ራሴን አደርገዋለሁ። ስለዚህ ነው ጳውሎስ ፈጽሞ ሞት በሚያመጣበት ድምፅ ውስጥ ብንኖርም እንኳን ከሞት በላይ ህይወትን የሚሰጥ እግዚአብሔርን ዲፔንድ አድርገነዋል። ስለዚህ ተስፋን እንድናይ ነግሮናል። ስለዚህ እናንተም አሁን በገባችሁበት ነገሮች ሁሉ የምትጽናኑበትን ነገር ነግራችኋል። 1% አልቀረ የምትሉ እኔም አሰልፌዋለሁ። ስለዚህ ኤክስኪዩዝ አታደርግ፣ ተነስና ወክ አድርግ ይላል። ለዚህ ነው ነጢሞቶስ አመም የምና ሲል አረቄ ጠጣና ቀጥል ያለው። ማለት ወሬ አታብዛ አይደለ? ለወድመ ምንድን ምንም ኤክስኪዩዝ የለም ማለት እንደዚህ አይነት ነገር ችግር እንዳታመጣ አረቄ ጠጡ እያልኳቸው አለ ማለት ኢንተርፕሬስ ወይንሽ ትንሽ ወይን ጠጅ ጠጣ ብሎታል ማለት። ያ ማለት ምንድን ነው? ፕሮብሌም ላይ ስቲክ አታድርግ። ሁሉም ታናሽነትንም አትናቅ። ሁሉም ነገር ያደል የጳውሎስ የግሬስ ሀሳብ ከገባችሁ በኋላ ስታነቡት ይገባችኋል። ለካስ ህግ አይደለም ከአቅም ነው ተነስቶ የሚናገረው። ታናሽነትን እንደዚህ ነው ማንም ምናምን አትናቅ፣ እንዲህ ብርቱ ነህ ታላቅ ነገር ታመጣለህ ሲባል በውስጡ ሰው የሚበረታበትን አቅም በደንብ ስላየው ነው። ስለዚህ ቅድም አብርሃም ሲነግረኝ ነበር አንዳንድ ሰዎች እንኳን ሚሽነሪ ሆነው ማገልገል የማይፈልጉት የእግዚአብሔርን ደስታ ከውጭ ስለሚተረጉሙት ነው። አሁን ገጠር ላይ እንዳንሰብክ የምናደርገው ዲ መኪናት አለ፣ ራዲሰን ሸራተን አለ። ስለዚህ እዛ መልካም ብለን የምናስበው ውሃን፣ ሸራተንን፣ መኪናን ነው። ደስታን ከውጭ ነግራል። ስለዚህ ቅድም እንዲያውም ሲነግረው የገጠር የሚያለው ሰው ድሪሙ ወደ ምንድን ነው? ወደ አዲስ አበባ። አዲስ አበባ ያለው አገልጋይ ደግሞ የሚተነበየው አሜሪካ ነው። ለምን? እግዚአብሔርን መልካም ብሎ የሚያስበው ምንድን ነው ማለት ነው? ይሄ ነው ኒውዮርክ ላይ ቁጭ አድርጎ ሲሰብከው ነው ማለት ነው። ደስታ ብሎ የሚያስበው እሱ ነው። ግን የውስጣችን ደስታ በሙላት ካሰብን እኛ ምድረ በዳውን ሄደን አለምልመን መኖር እንችላለን። የምንሄድበት ውጭ ምንም የምንያሳዝንን ነገር የለም። ገጠርን ብንሄድ ዩ አር ፉል። ከውጫዊ ነገር ጋር የተገናኘ መልካምነት የለም። መልካምነቱ ራሱ የእግዚአብሔር ሀሳብ ነው። ስለዚህ አንዳንድ ጊዜ ሳናቀው በውጫዊ ጥሩ ነገር ኦብሰስ ሆነናል። ስለዚህ ይህን ነገር ማጣት ማለት ከመንፈሳዊ ነገር የጎደልን ያህል ተሰምቶን ባዶ ነው የተሰማናል። ግን ሸራትን ያጣው እንጂ እግዚአብሔር አላጣም። የሆነ መዝናኛ ስፍራን ያጣው እንጂ እግዚአብሔር አላጣሁም ማለት። ግን የምትዝናናበት ሪላክስ የምታደርግበት አቅም ደግሞ ከፊዚካል ደስታ በላይ ነው። ኬኔታ ግን ብሏል አንድ ጊዜ ብዙ ሰዎች ብዙ ማይል ይደሰቱ ሄደው ደክሟቸውና ፊታቸው ጠቁሮ ይመጣሉዋል። የኔ ደስታ ደግሞ 1 ሜትር ባል ሞላች ቦታ ላይ ነቻል። ኃይለኛውን ደስታ ደስታለዋል። ለምን? በቃ ከውስጥ የመንፈስን ደስታ መለመድ ጀምሬዋል። በመንፈስ ቅዱስ ሪጆይስ ማድረግ ስትጀምሩ፣ በመንፈስ ቅዱስ መደሰት ስትጀምሩ፣ ሰንሰለት ቢመጣ ስሬት ቢመጣ ዓለም አንድ ነው ለእናንተ የምትሆኑ። አለበለዛ ደስታዬን ከመሰለን ጌታ ወይ ሃይላንድ ውሃ ስጠኝ፣ ጌታ ወይ ብራንድ መኪና ስጠኝ፣ ጌታ ወይ ቤት ስጠኝ ያለን ስንጨነቅ አንዱን ስንጥል አንዱ ስናገኝ እንዋለን። እስኪ በመንፈሳዊ ነገር እንኳን ያገኘናቸው ነገሮች ሁሉ ከተወሰነ ጊዜ በኋላ ትዝ ይሉና ቢጠፉም ትዝም አይለን። በቃ ምንም ለ1 ሚሊዮን ለ2 ሚሊዮን ምናምን ትላልቅ ነገር አምነን አግኝተን እንኳን በኋላ ካገኘው ነው በኋላ አለቀ። ፊዚካል ነገር ያልቃል። ግን ኢተርናል የሆነው ለዘላለም የሚኖረው እንጆይ ያንን ተች እንድናደርግ ያስፈልጋል።
ምንማረው ይሄን ደስታ እንደለማመድ ነው ቸርች ውስጥ ለምንም አይደለም ይሄን ደስታ ምን እንደናረክ እንድንለማመድ ከዛ ይሄን ደስታ ከተለማመድን ፉል እንሆናለን እና አባታችን እግዚአብሔር ሰው መሰረት በሌለው ነገም ታይቶ ሊጠፋው በሚችለው ነገሮች ሁሉ ላይ ራሳችንን እንድናዝናና ሳይሆን እንዳላማቸው ተጠቅመንባቸው እንድናልፍባቸው ነው እንጂ ህይወት እንድንመሰረትባቸው ነገሮችን ማልሰጠን የህይወታችን ምንጭ እሱ ስለሆነ ማለት ነው። ስለዚህ ዳይትን አስቡት። ዳይት እንዴት ነው ይበረታው? ዛሬ አንድ ሰው ልክ የዳይትን ሚስቴክ ቢሰራ ተመልሶ ሰርቫይቭ ማድረግ ይችላል ወይስ ፕሪቴንድ አድርጎ ጥክስ ጥክሶ ይጠፋል? እውነተኛ ጄኒዩን ሂሊንግ ያገኛሉ? አንዳንድ ሰዎች ስላልተፈወሱ ብቻ ፈውስን ስፔሻል ለማድረግ እግዚአብሔር በበሽታ ይቀጣል ብለው ትምህርት ያወጣሉ። ምን አለ? ስላልገባኝ ነው የታመምኩት አይደለም ብለው ነው? ሲገባኝ ደግሞ ምን አደርጋለሁ? እፈወሳለሁ ብሎ የሚያስብ ግን አልተሸነፍኩም እኔ በራሴ ጥርቅ መቆም ብለው ብሎ እግዚአብሔር አንዳንድ ጊዜ ምን ያደርጋል? በሽታን ያመጣል ብሎ ማስተማር በጣም ከባድ። ስለዚህ እኔ እግዚአብሔር ቃል ሳይገባኝ በኃይለኛ ሀዘን ውስጥ ስኖር በቃ ሀዘን እግዚአብሔር ፍቃድ ነው ብዬ መናገር የለብኝ። ለእግዚአብሔር ወት ራሴን ምን ማድረግ አለብኝ? ሀምብል ማድረግ አለብኝ። ለትሑታን እግዚአብሔር ጸጋው ምን ያደርጋል? ስስ ያልገባኝ ነገር ካለ ቲችም ቀጥሎ በመንፈሳዊ ነገር ደግሞ ስፔሻል ነገር ስለወድሪ ተበለጥኩ መስዬ ምን አድርጌ አልሳቀጥ ምን ዋጋ አለ እዚህ ሰባኪ ምድር አንድ ሰባኪ የለም ከኔ ላይ ብዬ ሰው እየተቃወምኩ ራሴን አንደኛ መሆን የለብኝ። ሰውን በጠረባ ይጣልኩ እኔ አንደኛ መሆን የለብኝ። አያችሁት? ውድድር ይመጣው ኮምፒቲሽን ይመጣው ታናሽነት ታላቅ ይመጣው በእግዚአብሔር ግሬስ ውጭ ራሳችን ስናይ ከዛ በኋላ ትግላችን ሰው ጋር ብቻ ይሆናል ማለት ከፍታችንም ሰው ጋር ይሆናል ማለት ሰው ኦኬ ካለን ደስ እንላለን ታጎደለ እንደ ማዘን ውስጥ እንገባለን። እንዲህ መሰቃየት የለብንም። የደስታችን የሁሉ ነገር ሙላታችን ራሱ እግዚአብሔር ነው። ራስን መሸወር ጥሩ አይደለም። እውነተኛውን ነገር ማወቅ በጣም ማይ ነው። ትላንትናም የሆነች ስለ ራስ መሸወድ የሚል ሐሳብ ስነግራችሁ ተዛሬ ወርዱ ማለት ነው። የሆነ ቃል ለማንበብ እንትናን ሉቃስ 19 አነብ ነበር እና ሳነብ ያን ታሪክ ነበር አገኘሁት። ምንድነው ስለ መክሊት የሰጣሁት ይላችኋል። ጌታ ሁሉ ግዜ ራሳችን እንሸውላለን ወደ እውነት እንድንመጣ ይፈልጋል ማለት ነው። ከዛ ምን አለው? አምስቱን ሁለትና አንድ ሰጠው አይደል? ከዛ ሁሉን ተቀበለና አንዱ የሰጠውን ሰውዬ ለምን አልሰራበትም ሲለው ክፉ ጨካኝ መሆንን ምን አረጋለሁ? ውሸቱን እኮ ነው አያውቅም እንደዚህ ለመሰላችሁ ክፉና ጨካኝ በሆን ኖሮ አለ ተሰጥ ነበር አለው። ያ ማለት አጣቀኝም ማለት ነው። ክፉና ጨካኝ መሆኔን ብታቅ ኖሮ ቶሎ ብለ ለሰዎች ምን ታደርግ ነበር? ሰጥና ምን ታደርጋለህ ማለት ነው። አትርፈ ተጠብቀኝ ነበር። ይሄንን የገለጠው ፕሪቴንድ አድርጎ ነው። እውነተኛ መልስ አይደለም። ጌታ ያቆል ማለት ነው። ስንፍና ነው እንዳይሰራ ያደረገው። ግን የመለሰው ምንድነው ማለት ነው? ውሸት ነው። ስለዚህ ጌታ ይሄንን ብታቅ ኖሮ አክሽን ነበር አለው። ስለማታቅ ግን አክታላደረክ የመለስከው ግን አንሰር ያደረከው ግን የኔ መለሰው ግን ምንድነው ማለት ነው? ራስን ሸውደክ ትክክለኛውን ነገር ሳይሆን ጥሩ የሚያስመስልን ነገር መልሳል። ስለዚህ ይጠፋል ማለት ነው። የስንፍናው ጥይት ተገባል። ዛሬም እግዚአብሔር ሁሉን ነገር ነፃ ምንወጣው እኛ ውስጥ ያለውን ድካም በምንም ነገር ሸፍነን እንድናገር አይፈልግም። ማስመሰል ጥሩ አይደለም። ውስጣችን ያለውን ትሩ የሆነውን ነገር በማንኛውም ሰው ፊት መግለጥ ብንጀምር ነገሮችን ፈውስን በቀላሉ ምን አረጋለን እናገኛለን። ግን ሁሉም ነገር እኛ በላይፋችን ላይ ጥሩ ጥሩ ነገር ተነግረን ራሳችን በሮንግ ነገር ስለከበብ ነው ማንም ሰው ሊያገኛ አይችልም። ስለዚህ ብዙ አይደንቲቲ ስላለን በቀላሉ እድገት ውስጥ ልንገባ አንቻለን ማለት ነው። በእውነተኛ ነገር ደግሞ በብዙ አይደንቲቲ እንድንኖር ያደረገን ምንድን ነው ማለት ነው? የዚህ ውሸታሙ ዓለም ነው። ለምን? ሉዝ ማድረግን ስለምንፈራ ነው። ሉዝ ማድረግን በእውነት በእግዚአብሔር ግሬስ እንደምንለወጥ ካሰብን ግን ምንም ችግር የለብን። ዝሙተኛ ማን ነው ሲባል እጅን አንስተ እኔ ነኝ ትላል። ሌባ ማን ነው ሲባል እኔ ነኝ ትላል። ምንም የምትፈራው ነገር የለም። በቀላሉ ሂል እናደርጋለን፣ በቀላሉ እንፈወሳለን። ይህ ነገሮችን መሰወር ደግሞ ከሰው ለምደን ወደ እግዚአብሔር ይመጣል። ስለዚህ እግዚአብሔር ጋር መተን አንተ በዘማይ ምትኖር እኔ ብርቱ ነኝ ትሏል ማለት ያለውንከውን ነገር ማለት ከዛ የጸለይ መስሎን ይሸውዳል ማለት። ግን በእውነተኛ መጸሎት ማለት ትሩሊ እግዚአብሔር ተች እንዲያደርገን የገዛ ስንሆን እኮ እናቀዋለን። ክርስትና መሆን ነው እንጂ ራስን መሸወድ አይደለም አይደል?
ስለዚህ እነተኛው ነው ነገር ይችላል ዲል አድርገን ከእግዚአብሔር ጋር ነገሮችን መለወጥ ከጀመረን ከዛ በኋላ ስንሆን የሆነው ነገር በማንም ሰው ፊት ሳናፍረው ነፃ ነውጣለን ማለት ነው። በጣም አንድ ነገር የተማርኩት ነገር ድሮ ቸርች ወደ ጌታ እንደመጣን አንድ 4 ወር 5 ወር እንደሆነን የሰፈር ፕሮግራሞች አሉ አንዚህ በጣም ተላልቅ ፕሮግራሞች እና አኔና ወንድሜ ስራፌል ጓደኛሞች ነንና ከዛ በኋላ ሰፈር ውስጥ እንደዚህ ትንሽ ሆነን እጮኛ ምናምን ነገር እየተከታተልን ነካከፋል ማለት ነው እና ሸግራን ሴቶች ማለት ነው። ከዛ በኋላ ምርየ ድሮ ነው ከዛ በኋላ ጌታንም ከተውን በኋላ ይሆነች እንደ ምርየ ቀይ ልጅ ነች እና እሷን እንትን ሸይንተን ከዛ በኋላ በሯ ጋር ወተት ይዛስ ገባ እኔ ካልሰንኳት ይላልን ወጣችን እንስማው እኮ ማለት ነው። ከዛ በኋላ እንደዛው አድርገን መጣን ማለት ነው። ከዛ ያው መገለጥ የሚናገር ስለሆነ ሰውየው መጣና አሁን ከሆነ ከ10 ሰዓት አካባቢ ነው ወተት ምናምን ያመጡት እኛ ደግሞ ማታ ነው ፕሮግራሙ ገለስን ገባ ምናምን ሴቶች ምናምን ተከታተሉ እንደዚህ ያረጋችሁ ምናምን ጌታን ተቀበላችሁ ምናምን አላችሁ በቃ ወጣቶች ናችሁ እናንተ ነው ምናምን ሲል ወዲያው ብድግ ብድግ ጋር ወጣችን ማለት ነው። ወጣችን ማለት ከዛ እኮ እነዛ ዘመዶች ወደንሽ ያሉን እኮ ማለት ነው እናል እዛን ጊዜ ጌታን ብቻ እናስበው። የሚገርመው ግን አውጥቶ አሁን የማገለግለውን አገልግሎት ፕሮፌሲ ያረጋለን ይዛን ቀን ክብሬን መገልጥባቸው ልጆች ናቸው ምናምን ተናገረ። ከዛ በኋላ ያ ሴት ተከተሎ ሳሙኤል ተባለ ተረሳና አቤት እነዚህን እግዚአብሔር ወደዳቸው ተባለ ማለት አሁን ግን አንድ ነገር ቢባል እጄን አላውጣም። ለምንድን ነው አሁን የእግዚአብሔር ግሬስ ፉሊ መጠቀም አልችልም ራሴን በብዙ ነገር ስለመጀዋለሁ ማለት ስለዚህ ፕሪቴንድ ማድረግ ለምዳለሁ ማለት። ከዛ ግን ህይወት እንድደሰት ግን በምንም ነገር ላይ እግዚአብሔር የሚያቆመው የሚያበረታው የእግዚአብሔር ግሬስ ነው። የእግዚአብሔር ግሬስ ደግሞ ሁሌ ዝግጁ ነው። ሁሌ ወደ ከፍታችሁ የሚያመጣ ነው። ዳውንግሬድ የሚያደርግ አይደለም፣ አፕሊፍት የሚያደርግ ነው፣ ከፍ የሚያደርግ ነው፣ ወደ ከፍታችሁ የሚያወጣ ነው፣ ወደ ማታስቡት ከፍታ የሚያወጣችሁ ነው ማለት። ስለዚህ ግን በማንኛውም ነገር አሁን ባለን በማንኛውም ነገር እግዚአብሔር ለሚነግረንና ለሚያስበን ነገር ሁሉ የመጀመሪያውን ነገር ለእግዚአብሔር ነገር ስጡ ራሳችሁ። መጀመሪያ ሰው ለእግዚአብሔር ራሱን መስጠት ከቻለ በማንም ሰው ፊት ቆሞ መልካም ነገር ማድረግ የሚችልበት ኃይል ይወጣል። ለብዙ ነገር ብቁ እንዳንሆን ያደረገን ሰሚሽናችን ከውጭ ስለሚጀምር ነው። ሰሚሽናችን መጀመሪያ ከእግዚአብሔር ይጀምር። ሰው ለእግዚአብሔር መገዛትና በሱ መጠቀም የቻለ ሰው በማንም ሰው ፊት ቆሞ ብዙ ነገር መለወጥ ይችላል፣ መቀየር ይችላል ማለት። ግን በዚህ መገልገል ያለመደ ግን ውጫዊ ነገር ላይ እያስመሰለ ይኖራል ማለት። ስለዚህ እኔ ምን ኖሮ እግዚአብሔር ልጅ ላይ ባለኝ ምንድን ነው እምነት ነው። በቃ ምን ኖሮ መሰሩ ምንም እንትን የለምና ነገ በላይፋችን ላይ ከኛም ከሰውም በተለያየ መንገድ ቻሌንጅ ይደርስብናል። የዛን ጊዜ ጣራችንን ዘግተን እንዳትኖር። ለምን የምትኖሩት በራሃችን ጽድቅ አይደለም፣ በራሃችን አይደለም። የሚያበረታን ማን ነው? ራሱ እግዚአብሔር። ስለዚህ በርትትቼ አዲስ ሆኜ ምን አደርጋለሁ? እነሳለሁ። አንዳንድ የእግዚአብሔር ግሬስ ያለመዳቸው ሰዎችን በሰው ጽድቅ የሚለኩ ብዙ አገልጋዮች እንደሚያወሩት አታስቡ። አንዳንድ ትላልቅ እግዚአብሔር ወዳቸው እግዚአብሔር ሰዎች ብዙ ሚስቴክ ሊሰሩ ይችላሉ አይደል? ከዚህ መጨረሻ አድላቸው አድርጎ ንስሐ ግባ እየጨቀጨቋቸዋል ማለት ነው። የእኛም ግሬስ እኮ እኛም ችግር ፓብሊክ ላይ አልወጣም እንጂ እኛም በምን ውስጥ እንመጣ? በፕሮብሌም ውስጥ ነው። ለሁላችንም ለተዋቂውም ለማይታወቀውም የሰራው የማን ግሬስ ነው? እግዚአብሔር ግሬስ። እኔ ልማር እንደምችል ማንም ሰው ይማራል። እኔ ልበረታ እንደምችል ማንም ሰው ይበረታል። እኔ ከፍ እንደምል ማንም ሰው ከፍ ይላል። እኔ እንደምስቅ ማንም ሰው ይስቃል። ስለዚህ እኔ በተቀባውበት ማንም ሰው ይቀባል። እግዚአብሔር ለሁሉም ስለሆነ ስፔሻል ሆኜ የመጣበት ነገር የለም። ሁሉንም የሚያበረታ እግዚአብሔር ስለሆነ ስለዚህ ዛሬ አንድ ነገር ልንገራችሁ። ፕሮብሌሞቻችሁ ላይ ያሉት ችግሮቻችሁ ላይ በጣም ጊዜ አትወስዱ። ምንም ነገር ቢሆን እኔ እናንተን የሚያግስ ጸጋ በውስጣችን አለ። ስለዚህ ሀምብሎቹ ነው ጌታዊ ፕሬዝ ጋር እንደዚህ እንደዚህ ነው እና እምቢ ማለት በቃ እንደዚህ ራቆም የምናምን ብዬ እንዲደብረኝ አልፈልግም። እና ሀዘ ወሪ ወይም ጭንቀት ውስጥ መግባት ከጀመርኩ በራሴ ጽድቅ ራሴ ስታካረግ ያለው ማለት ራሴ ጽድቅ ላይ ስቆም ነው ሀዘን ውስጥ ምገባው። ለምን ልክ ራሴ ጽድቅና ራሴ አቅም ላይ ስቆም ምንም ማድረግ ስለማልችል
የዛን ጊዜ የሚፈጠረው ምንድን ነው ማለት ነው? ጭንቀት፣ ፍርሃት፣ ግራ መጋባት ይፈጠራል። ያ ከራሴ ፈርት የተወለደ ነው። ግን የምሆነውን የማደርገውን ሁሉ የእግዚአብሔር ግሬስ የሚያገለግለኝ ከሆነ ግን እንኳን በሰው በራሴም ተስፋ መቁረጥ አልችልም። ለምን? ሁሌ እንድበረታ እንዳሸንፍ ሁሌ ኮንስታንትሊ ሄልፕ የሚያደርገኝ ግሬስ በእኛ ዘንድ ስላለ ማለት ነው። እና ከዚህ ግሬስ ውጭ መኖር አትችሉም። ለዚህ ነው ጳውሎስ ተስፋ ቁርጦ ስደክም የዛን ጊዜ ምንድነኝ ማለት። ስለዚህ የምመካው በምንድነው ማለት ራሱ በድካም ምንም በቃ ምንም ጣጣ የለም። ትንሽ ሆን ትልቅ ሆነም የሆነ ስፔሻል ሆኜ ላሳየው የምችለው ነገር የለም። ለምን? የሁሉ ነገር ምንጭ የተሰጠኝ ለእኔ የተገለጠልኝ ያ ግሬስ ነው። እና አሁንም ወደሚቀጥለው መልካም ነገር ጥሩ ነገር ስትነሱ ሁኔታዎችን ካልኩሌት አታድርጉ። እኔናተ ከሁኔታ ውጭ የሆነ ህይወት በውስጣችን አለ። ሁኔታ ሊይዘው የማይችል ሊወስነው የማይችል ህይወት በእናንተ ውስጥ አለ። ይህንን ህይወት በደንብ አስቡ። ይህንን ህይወት በዝም ያዙ። ከውጫዊ ነገሮች ላይ ዝም ብላችሁ የኖራችሁ የምታደርጉበት ነገርን አፕላይ የምታደርጉበት ፕላትፎርማችሁ ነው እንጂ ህይወት የምትሰበስቡበት አይደለም። ህይወትን እያወጣችሁ ኑሩ። አገር ላይም ቢሆን እናንተ ውስጥ ያለው ዊዝደም ተገልጦ ለአገር በረከት መሆን አለበት። ግን ክርስቲያን ራሱን ማየት አልቻለም። ስለዚህ መረጋት የሚፈልገው ከሀገር ነው፣ ከኢኮኖሚ ነው፣ ከፖለቲካ ነው። ግን ለዚህኛው ዓለም ህይወት የምሰጥ እኔ እናንተ ነው። ቤታችንን፣ ኑሯችንን፣ አካባቢያችን መለወጥ የሚችለው እኛ ውስጥ ያለው አቅም ነው። ጌታ ይመስገን። ግሬሳቸውን አቅማቸውን በትክክለኛ ያወቁ ሰዎች ሁሉ የገቡበት ቦታ ላይ ህይወት ያመጣሉ። ጳውሎስ ወደ እስር ቤት ሲገባ እስር ቤቱን በደስታ ሞላው። የብዙዎችን ሰንሰለት ምናለው በጣጠሰው። በቃ ደስታ የሚጋባ ነው። ወሪ ልክ እንደሚጋባ ችግርና ሀዘን እንደሚጋባ የእግዚአብሔር ደስታና የእግዚአብሔር ሰላም ምን ያደርጋል? ይጋባል። ማርዳ ግራዢ በለባስ። ከዚህ ደስታ ደግሞ ማንም ሰንሰለት ሊቆመ አይችልም። ሰንሰለት መበጠስ ትልቅ ወፍራም ድምፅ ተባታስ ማለት አይደለም፣ እስማኤል ማድረግ ብቻ ነው። አሜን አሜን። ትላልቅ ጩኸቶች ማስፈራሪያ ናቸው። ዝም ብላችሁ እስማኤል ማድረግ ጀምሩ። የማታውቋቸው ትላልቅ ነገሮች ሁሉ መበጠስ ይጀምራሉ ማለት ነው። ጌታ ይመስገን። እሺ፣ የምናድነው በማን ነው? የምንድነው በማን ነው? በእግዚአብሔር ጸጋ ነው። ራሳችን በሂሳብ በምድራዊ ካልኩሌት ማዳን አልችልም። ራሳችን የምናድነው ራሳችን ለማን ሰጥተን ነው? ለእግዚአብሔር ግሬስ ሰጥተን ነው። ነፍሱን ለማዳን የሚፈልግ ምን ያደርጋታል? ሉዝ የሚያደርጋት ግን ምን ያደርጋታል? በእግዚአብሔር ሲስተም ውስጥ ሆኖ ሉዝ ብታደርጋት ደግም ታገኛታለ። ይሄን ምሳሌ ጥሩ ምሳሌ ትላንትና የገባልን ነገር ላስረዳችሁ። ምግብ ስትበላ ብዙ ስትበላ ያገኘ ይመስላል አይደል? ግን አታል ውፍረት መጥቶ ዳያቤቲክስ ምናምን መጥቶ ይገላል። ስትበላ ግን ምን እያረክን ምን እያረክን እየሰበሰብክ እየረካ ይመስላል። ባገኘው መጠን ግን ሉዝ አድርጋል። ስለዚህ አሁንም በዚህኛው ዓለም ሲስተም ነገሮችን ያገኘ ከመሰለ ምን አድርጋል ማለት ነው? ሉዝ አድርጋል። አታለክ አጭበርብረ ቦሮ በራስ መልክ የሆነ ነገር ጌን ሲያረክ ይመስለ ስፒሪቹዋል ሉዝ አድርጋል ማለት ነው። ስለዚህ መንፈሳዊ በሆነው ህይወት ግን ሁሌ ስትኖር ያጣ ይመስላል፣ ግን ደግመ ምን አድርጋል? አሁንም ልክ አካልን ሰላጣ በልተ በቃኝ ስትል ሉዝ ያረክ ይመስላል፣ ግን ምን አድርጋል ማለት ነው? ጌን አድርጋል። ህይወትን ጌን አድርጋል። ስለዚህ ሰዎች እያገኙ እንዳያጡ ምንድን ነው ያገኘው የሚለውን ነገር ቼክ አድርግ። አሁንም ሰዎች ብር አግኝተሃል፣ ቢዝነስ ሰርተሃል፣ ያጣሁን ነገር ግን ታውቀዋል? ካንተ ህይወት የወሰደው ነገር ካለ ምንም አላደርግም። ያንተን መልካም ባህሪ ከወሰደ ምንም ዋጋ የለው። ስለዚህ አንዳንድ ጊዜ ሰዎች እያገኙ ብዙ ነገር ሉዝ እያደረጉ ነው። ስፒሪቹዋልም ሲያገለግሉ ከእግዚአብሔር ውጭ በሆነ ፕሪንሲፕል ሲያገለግሉ ቸርች መስርተው እንዲያውም ዓለም ላይ ከተሰቃዩት በላይ በቸርች ሊሰቃዩ ይችላሉ። ለምን? ከእግዚአብሔር ፕሪንሲፕል ውጭ ምን ስላደረጉ? ስላገኝ። ስለዚህ ጌን ያረኩት ከስጋዬ ነው? ጌን ያረኩት ከዚህ ዓለም ሀሳብ ነው? በዚህ ዓለም ፕሪንሲፕል ነው ወይስ በእውነት ነው? እዚህ ስታወሩ ስትነጋገሩ ምንም ነገር ላይ ራሳችሁን ለማርካት አትስገብገቡ። የእውነት በዚህ መልክ ራሳችሁን እንጠብቅ እግዚአብሔር አልጠራን። ስለዚህ ኤፈርትለስ ምንም ያለ ትግል ህይወት እንድናሳልፍ ነው። ስለዚህ ጉልበታችሁን ያለንን አቅሞች ሁሉ እግዚአብሔር ላይ እንጣል። እግዚአብሔር ዲፌንድ ያደርጋል፣ እግዚአብሔር ፕሮቴክት ያደርጋል፣ እግዚአብሔር ፕሮሞት ያደርጋል። ስለ ራሳችሁ አፍ አውጥታችሁ የምትናገሩት ነገር አይኖራችሁ። ጮክ ብላችሁ ዲፌንድ የምታደርጉት ማንነት የለም። እግዚአብሔር ዲፌንሳችን ነው፣ እግዚአብሔር መከታችን ነው።
እግዚአብሔር ራይሰ ቆሙ ላንተ ሺልድ በቃ አቅም ጋሻ ነው ማለት ስለዚህ መደሰት ስማይል ማድረግ ደስ ይላል ይሄንን አስቡ ይሄንን ሜዲት አድርጉ ይሄንን ነገር ካሰባችሁ ጥሩ ነገር ማየት ጥሩ ነገር ማውራት ጥሩ ነገር ማድረግ አታቋርጡ